የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ያለውን ቃል የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ስፍራውን በጌታ ስም እንባላለን። በጌታ ስም እንሰማለን። ኢየሱስም መለሰ ዳግሞም በምሳሌ ነገራቸው እንዲህም አለ። መንግስተ ሰማያት ለልጁ ሰርክ ያደረገ ንጉስን ተመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮችንም ላከ። ሊመጡም አልወደዱ። ደግሞም ሌሎችን ባሮችን ልኮ የታደሙትን እነሆ ድግሴን አዘጋጁ። ኮርማዎችና የሰቡትን ከብቶች ታርደዋል። ሁሉም ተዘጋጅቷል። ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮችን ይዘው አንገላቷቸው ገደሏቸው። ንጉሱም ተቆጣ። ጭፍሮቹንም ልኮ እነዚያ ገዳዮች አጠፉ ከተማቸውንም አቃጠለ። በዚያን ጊዜ ባሮችን ሰርጉስ ተዘጋጅቷል ነገር ግን የታደሙትን የማይገባቸው ሆኖ እንግዲህ የማይገባቸው ሆኖ እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁት ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገዱ ወጥተው ያገኙትንም ሁሉ ከፎችንም በጎችንም ሰበሰቡ። የሰርጉንም ተቀማጮች ሞሉት። ንጉሱም የተቀመጡትንም ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራቹ በውጪ ወዳለው ጨለማ አውጡት በዚያም ለክሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ተባረክልኝ። አንድ ቦታ ተደግመልኛለሁ። የዮሐንስ ወንጌል ምዕራፍ 5 ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻም ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር እያለ ይቀጥላል። ተባረክ። ሁለት ትልቅ ሐሳብ ነው። ጌታ መልካም ነው። እዚህ ቦታ ላይ ከላይ በኩል ስናይ ስለ መንግሥተ ሰማያት ተጠየቀ። ከእኛ ውስጥ ማናችን መንግሥተ ሰማያት ደርሰን አይተን አልመጣንም። ራሱ የሰራው ኢየሱስ ስለ መንግሥተ ሰማያት ቁጭ አድርጎ መናገር ጀመረ። ያለው እንዲህ ነው። መንግሥተ ሰማያት ማለት ንጉሱ ለልጁ ሰርግ ያዘጋጀውን ነገር ትመስላለች አለ። ኢየሱስ ጌታ ነው። አንድ ንጉስ ለልጁ ሰርግ ያዘጋጃል። በዛ ቦታ ላይ ከሱ ጋር ያሉ ሰዎችን ይጠራል። እንበል ስታፎቹን፣ አምባሳደሮቹን እንበል ለሱ የመሰላቸውን ዘመዶቹን፣ ጓደኞቹን፣ የሀገር ሰዎችን ይመስለኛል ጠራ ንጉስ። እዛ ቦታ ላይ ለሁሉ ሰው የሚሆን ግብዣ ተዘጋጀ። በእለቱ ግን ተጠርተው የነበሩ ሰዎች አንዱም አልመጡም። ሰዓቱ ደረሰ፣ ሰው የለም። ጠጋ ብሎ ለንጉሱ ነገሩት። ግብዣው ሁሉ ዝግጁ ነው፣ የሚበላ ዝግጁ ነው፣ የሚጠጣ ዝግጁ ነው፣ ግን ማንም አልመጣም አለ። ንጉሱ ተናደደ። ማንም አልመጣም፣ ማንም አልመጣም፣ እንትናም እሱም አልመጣም፣ እንትናም እሱም አልመጣም፣ እንትናስ እሱም ጉዳይ ያለው አልመጣም፣ እንትና እሱም አልመጣም። አሁን ስሙኝ አለ። መጀመሪያ ወንድሞችን፣ ጓደኞችን፣ ቤተሰቦችን፣ ስታፎችን ከኔ ጋር በአንድ ስታፍ በአንድ ቦታ የነበሩ ሰዎችን የምወዳችሁ ሰዎች ጠርቼ ነበረ። አሁን ግን ሁሉም አልመጡም። ስለዚህ እንደዚህ አድርጎ መንገድ ላይ ውጡና ያገኛችሁትን
كفو بيهونم ومبدي بيهونم دروية بيهونم شبا بيهونم عين بيهونم يني بيت وش بيهونم انكوان ترتاچو امتو جيبشو برسانا متو يبلو عالي تقا بلاچو ستايو نغسو اندت مسكين نغسو نو نغسو نو تراسو وش تران كفو وشنم انكاسا وشنم دروية وشنم يني بيت وش بيهونم ياكين ياتون ولترم كذا اسبع او يني بيت وش بيبتو لبساتون اماتون يايو ماتب شامي زاتون يالو اندينو لو لوسو يمي هون اندينة لبس maybe نتي هون اندينة لبس اندينة اما اندينة مجيب هو لوسكات اندانو maybe يمي يمتال يمي هالبسوس وشيزا بوتامكوما لبات اجيال لو يمتال اجي ميسكي بوس وشيزا فالدغا ماي تاتو يمتالو يو ها بوتا يميسي سو هو يمتانا كل له لوسو يمي هون اما لبس هو مولو لبس تزغيتوان كذا يمتا سو هو ايساكك يلبسال يغبال يلبسال يغبال يلبسال يغبال يلبسال يغبال سو هو بيتو مولت كاده بوالا نغوسو يترا تبال نغوسو تترتو يمتا نغوسو لك سيغما سو هو مولتوان بهولو سووچ بكاكل عند سو بيتشا ليلا لبس لبسوال نغوسو اندغبا يالو اندي نو ወዳጅ ሆይ የሰርክ ልብሳት ልብስ እንዴት ወደዚህ ጉባኤ ገባ እንዴት ወደዚህ ግብዣ ቦታ ገባ ብሎ ጠየቀ ያሶ ምን ነገር አልቻለ አላየም እንዳይ ይውሮቹ የለበሱ ነው አልሰማም እንዳይ ሚያብሶች አለ እጅ አጣው እንዳይ እጅ አለ የምሻል ልብስ አለ ሌላ ልብስ አለ እንዳይ كنغوس اللبس بلا يمشال لبس من لبس الله منين مناغر بالي ما چالو زم منو يالو مانم منم مادرك يمان چلبت كار كفيت الله يسو گتانا يا چكن استگاري نات بيا چالو قدم نغوسو يا گنياچوتن ايورو بيهونم انكاسا بيهونم مان بيچا مانم يهون يمتاسل مسكين نغوسي مسلال أونس ወዳጄ ሆይ የሰርክ ልብሳት ልብስ ወደዚህ ጉባኤ እንዴት ገባ ወደዚህ ግብዣ ቦታ እንዴት ገባ ካለ በኋላ ሰውየው ዝም ሲል ንጉሱ ተቆጣ ያለው እንዲህ ነው እናንተ ቦዲጋርዶች እናንተ ወዳጆች ኑና ይሄንን ሰው ግብዣ ከመጀመሩ በፊት እግሩን አስራቹ እጁን አስራቹ ወደ ጨለማ ጣለው ቁጣው ከባድ ነው يجب ان يبان نقص يجب ان يبان ارى ان يبان نقص ارى يبان لسعر بشان يبان ينقص ان يكون مانع شلل يجون اسرع يجون اسرع ويجي لمات علو عليك اسا هون بشان يهون يسوس جيتانا ان يبي يسعر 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 نغرلي يا عمتو نو نغرلي يا سارك لبس اندا تاولك يمن لبس يمن لبس يمن لبس اي يسو جتا نو يا سارك لبس لي اسولك يمچو قدام مندن نو ماشي تياقا تناغري مملسالو ادم نا حيوان جتا كلتون اسكمتو يالو اندي نو ادم بسمو ترتو وانا اسمو انداتل ليلا سمانم يلم بسمي ترچنا ماوراك ادم سمي حيوان انچم سمي هولو تفقدو الله تعال كن اچن بچا اندات نكونو يالو يتفقدو بزونو يتكلو كلو عند بچا نو هولو تفقدو الله تعال اچن كن اندات نكونو تسمامو ايش اندمي تاو ادم يسرا سونو حيوان حيوان نات ادم ازايدان يمتان ازاي سرا يمتان ازاي روتان يمتان ازايدان يمتان ازاي يمتان يروتان حيوان بيچاو قرچ سيطان اوو طبق حيوان بيچاو اسكمتون درس حيوان بيچاو هونچ زور بلا سيتي ازا زاف ترا ايبابو قنا بلو هاي حيوان علات
عايشنا بكيتها بيسوسم إبابي ناكران دنكتش بتم دنكتش ولتن يوكن تقابلو أهونم هيوان هلات بتم دنكتش بسوستن يوكن أنا قرش تقابلو إنه مليش هلات من نبريالش هلو تفقدو الله شو إتشيك اندات نكوبلو اندات بلو اندات نكوبلو جيتا يالو اندات بلو انجي اندات نكوال على السوق تقابلو من دون يالو علات اندات بلو اندات نكو ودي اوك شي سي زبران يقالو قتي علات اندات بلو نالا اندات نكوبلو كان كاتوس تموت علاش بلو اتبوتو مال باستر داني ناستي اندينا ميوكي وانكار اندات بلو اندات نكو كبل لاتوس كان كاتوس تموت على طول على النزاع كسب له ايش موت يا هون على موتكم بتبي من ما توني معنات ايش موت ايش على موتكم بلتش من ما توني انا زملش بي بلاتشو عبلاتشو مجمريا عندنا نبرو لكن نبرو براك وتقرب له تدبق وتزوره ونزع بزو على يده لكن نبرو عين عشو تكفت اللبن راك وتعي اللبن بعده مون عشو عوقو اللبن يسارك اللبس لياس ولك مثل قد عندنا من دونه ولو يولو قد ولو مدفونه استي يولو قد بلسي استي انا ولو مدفونه بلسي حيوانين قد يارغات من دونه يولو قد كما غير والج كيباب غار اباب اباب كنو سجمر اباب قومو سي ناغسو انديت مرسي ملسال كزي غبا اي واتاتش سيتي عند سيزا منغل لاغنتو يزاري املكو انديت نبره بلو عند اهيا بي اناغر اهيا تنستو يزاري املكو انديت نبره بل عند زماري غبا هاغلغله كذا نبي غورو متا اسو ماغلغله كذا حواريو متا اسو ماغلغله بلاچو انديت نو متاورو سيجمر كايا غار كايباب غار كزندو غار يولو غوتي استغاري نو كنانت لا عندان سوچ ملكام ينبرو باربيتش تغيروال كزي بفيت ريموت يزو يا انتنا تي في يا انتنا تي في يا انتنا تي في يا انتنا تي في كالتا زمر كالاي مايك يمتو سو يا هون اندغبا اين سو زغي اين سو سو زغا من نكا بتلو يولو غودينو مانين داغينو يسو كتانا كتلو عندان بوتا اندمنا يونو እርግጠኛ ነኝ ታክሲ ጉስት ይሁን መንገድ ላይ ይሁን ብቻ ቦኔ ቦኔ ቦታ ላይ ይሁን አንድ የእግዚአብሔር ሰው እንትና መጣ ሲባል አንደኛው ሌባ ለመጀመሪያ ግን በጣም ተደነግጣላችሁ አንተ በጌታ በኢየሱስ የእግዚአብሔር ሰው እንዴት ትላለህ ታየው ባክሽ አንቺ አታውቂው እኔ ሰምቻለሁ ጉዱ ምን ሰማች ሰምቻለሁ አረ በጌታ በኢየሱስ ይቅር ይበል ትላላችሁ አንድ ቀን ሁለተኛ ቀን አንዱ እንትና መጣ ድሩዬ በለው አንተ የእግዚአብሔር ሰው እኮ ታየው ባክ እኔ አቃለሁ በሶስተኛው ቀን አንተም ከነሱ ሰምተ እንትና መጣ ሌባ አንተ ጭራሽ በእግዚአብሔር ሰዎች ላይ በነቢያቶች ላይ በፓስተሮች ላይ በቸርች ላይ እንደዚህ ደፋር ሆንክ ድሮ ትዝ ይላችሁ ለክሶ ቤት እንኳን ሄዳችሁ ዛቃል ይሰበካል ሰው ሁሉ እንጨት ስር ይቀመጥ አረ የቃል ግዜ ነው በጌታ በይ ሚያለክሶ ለክሶ ያቆማል ለክሶ ይመጣል ሰው ሁሉ ይቀመጣል ከዛ ቃሉ እንደፈለገ ያራዝም እንጂ ቃል ቆሞ ይያለ አይራመድም ቃል ቆሞ ይያለ አይራመድም የእግዚአብሔር ቃል ይሰበካል ና ተወልበል አይራመድም አሁንስ ራሱ ነቢ ቆሞ እንትና እንትና አያለው ይያለ አንዱ መጥቶ ሀካ
نبيون جافترو تراش عايم قالي كرتو ستجبوا راسو تشيرش درو تزيد اتشال مبرك يورده مسو اندي نو ميغابا اهونس قنا بلو هلو هلو ايي وطاو ناي نيت ناي ولو دفار يارغو برتو يادرغو ولو غوداي نو ايهني منفس بيسوسم كي ايتوبيا مدر متا نو تبارك الله ايهني منفس كي ايتوبيا غوس متا نو جن عندنا سنناغر اباب اباب مونو اياستاوكم اباب اندونه بتاكو نوروكو تتنككالاچ عندنا ستايو باستر يمسلا يتكباسو يمسلا نغيغري يچلا يتماري يمسلا كوموتو رجيم ملكو يامرا افنچاالو ينتنا زرنو ينتنا غوسانو اسو اي واش ميبالسونو اهم بسو بوتالاي አለባበሱ አይካያቹ ማውቃችንም እረጅም አይንከለለ ነገሮችን ለይይተ ካላየ በስተቀር አታቆ ለጸልላቹ ከዚህ በኋላ በኢየሱስም እረጅም አይን ይሰጣን አሜን የሰውየው ሞቱ የምታይበት አሜን ሐሳቡ የምታይበት አሜን ምንጩ የምታይበት አሜን ኢየሱስ ጌታ ነው አሜን ዳንኤል ዛሬ ግን አብረን እናገለግለው አንደም ጀምረውና ጴጥሮስን አንተ ሐዋርያ ነህ ብሎ ሾሞ ነበር ሌላ ቀን መጥቶ ክፉ ሲናገር ያለው እንዲህ ነው እንዲህ ይያየ ምን አለው አንተ ሰይጣን ምን አይነት ጌታ ነው ትላንትና ሐዋርያ በዛው ምላስ ደግሞ ዛሬ አንተ ሰይጣን ብትሉ ጴጥሮስን አይደለም ኳላ ያለው መንፈስ አለ ጴጥሮስ እጁን ይዞ ሳብ አደረገና መንፈሱን አንተ ሰይጣን ለጸልላችሁ አይምሯችሁ የምትጠገም አንተ ሰይጣን ከዛሬ በኋላ ኢየሱስ አንተ ይገስጽ እንዲያርግና አንተ ሰይጣን በሳንደ አንተ ሰይጣን አንደኔ ሐዋርያ ሆነም ይሸውዳል ነብይ ሆነም ይሸውዳል ጸላይ ሆነም ይሸውዳል ሐሳብ ይሰርቃል ውል ሆን ይሆናል እኔ ዛሬ መጸለይ ፈልጋለሁ አሜን ከዛሬ ማታ ጀምሮ ለብዙዎቻችሁ ስር ነቀል ለውጥ ይሆናል አሜን እስቲ አነ ስር ነቀል ለውጥ ብርሳነ ስር ነቀል ለውጥ አሜን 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 እስቲ አሜን አሜን ንካርግና ላንተ የቅርብ ሰው ማን ነው ብለሲ ከማጋር ነው የምትውለው ብለሲ ከማጋር ነው የምትውለው ብለሲ ከማን ጋር ነው የምትውለው ኢየሱስ ጌታ ነው አሜን ተባረከልኝ ሁለተኛ ነገር አዳም ምንም ቢዚ ቢሆን ማታ ማታ መጥቶ ከመኝታው በፊት እንዲህ ብሎ ቢጠይቅ እግዚአብሔር እኮ አዳምን ያዘዘው ብዙ አይደለም ይሄ ሁሉ ቃሉ አይደለም ያዘዘው አንድ ስነኝ ናት አንድ ስነኝ ምንን ደክሞ በመጣ ራሱ ሳይተኛ ከዛ በፊት ቀነ ምልሽ ሄዋን አብየት ጌታ ምን ነበር ያለን ሁሉ ተፈቅዶላችኋል እቺን ግን እንዳትበሉ ብሏል በየቀን እቺን አሳብ ያወሩ አጥና ብቻ አይደለም አሰላሰል ስለምል ጌታኮ ይሄም ያክል ፓርት ሳይሆን ያዘዘው አንድ ገጽ ሳይሆን ሙሉ ዘፍጥረትን ሳይሆን አንድ ስነኝ ሁሉ ተፈቅዶላችኋል እቺ ግን እንዳትነቁ ቢል ኖሮ ትጠነቃለች እንዳትነቁ እንዳትብሉ አትልም ነበር ያለው አትብሉ እንጂ አትንኳር አለ እሷ ግን ጨመረች መጨመርን መቀነስን ችግር ያመጣል በእግዚአብሔር ቃል ላይ ለጸልላችሁ ከዛሬ ማታ ጀምሮ ራቁታችሁ በጨርቅ ሳይሆን በጸጋ ይሸፈናል አሜን ራቁታችሁ በጨርቅ ሳይሆን በጸጋ ይሸፈናል አሜን በጸጋ ይሸፈናል አሜን በጸጋ ይሸፈናል አሜን በጸጋ ይሸፈናል አሜን በዛሬ ቀን ወደዚህ ሐሳብ መሄድ ብዙ አይጠበቅብኝ ግን ጉባኤ ማከን ያየው ነገር አለ እርግጠኛው ነኝ አለም እናገረው እዚህ ጋር ዘይት አለ ኤን ዋዝምቢ አሁን ብጨምር ዝምቢ ኤን ውሃ ብጨምር ትልቅ ውሃ ቢሆን ውሃ እየገባ ይሄ ዘይት ሙሉ ይጠፋና ንጹህ ውሃ ነው የሚቀረው ኮካኮላ ከፍታችሁ ቦምባ ላይ እንዴ ብታደርጉ የቦምባ ውሃ ቢገባ ኮካው ላይ ከተወሰነ ደቂቃ በኋላ ሙሉ ኮካው ጠፍቶ ባዶ ውሃ ነው የሚቀረው
ልትለወጡ ጊዜ ደርሷል አሜን እርግጠኛ ሆኜ ልንገራችሁ ከእናንተ ዘር ማንዘር አንተ ትነሳለህ አሜን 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 አትልማ አሜን እርግጠኛ ሆኜ ልንገራችሁ ከእናንተ ዘር ማንዘር አንተ ትነሳለህ አሜን ስለዚህ መውጣት ካለብን ነገር ውጣ መጀመር ያለብን ጀምር መሄድ ያለብን ሂድ መንፈስን ለምናገረው ነገር ታዘዝ አሜን አንዳንዱ ከእግዚአብሔር ድምጽና የሰይጣን ለይቶ ስለማያቅ ነው እንጂ በውስጥ በየጊዜው ውጣ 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 ሂድ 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 ጀምር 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 ተለየ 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 ይሄ ቢሮ ይቅርብ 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 ይሄ ስራ ይቅርብ የምን የእግዚአብሔር መንፈስ በየቀኝ ይኮተኩታል ላንተ ካንተ የሚበልጥ ነብይ የለም ተመድቦልሃል እዚህ ጋር ለእያንዳንዱ ሰው ፓስተር ተመድቦዋል ሂሊና ይባላል ፓስተር ሂሊና ተመድቦልሃል ለብዙዎቻችሁ ከእናንተ የምጮህ መንፈስ የለም ግን አለመታዘዝ አለ እኔ ዛሬ ማታ እጸልይልሃለሁ ለብዙዎቻችሁ እንዲህ ይሆናል እስከ ዛሬ መወሰን ያቃተን ነገር በዚህ በአንድ ሳምንት ትወስናለህ እንደ ድንገት ከዛ ቦታ ወጥተ ማዶ ላይ ራስህ ታገኛለህ አሜን እግዚአብሔር ካንተ ጋር ይሆናል አሜን ቀኝ ከፈርግና የውሎ ጉዳይ ውሎ ከዛሬ ማታ ጀምሮ በጌታ በኢየሱስም የተኛው ጨለማ ካንተና ከቤተሰቦች ይነሳል አሜን ጨለማ ከቤታችሁ ይነሳል አሜን ጨለማ ከቤታችሁ ይነሳል አሜን ይሄ የሚያክል ስልክ ኖሮ ሲም ካርድ ከሌለ ይዘራል አይሰራም ይሄ የሚያገስ ስልክ እዚህ ብታደርግ ሲም ካርድ ከሌለ ዋጋ የለውም ልክ እንደዛ የፈለገ ረጅም ብትሆን ወፍራም ብትሆን የነ እንትና ዘር ብትሆን የእግዚአብሔር መንፈስ በውስጥ ከሌለ አንተ ዋጋ የለህም ቀጥሎ ከዛሬ ማታ ጀምሮ እንዲህ ይሆናል በጎቼ ድምጽን ይሰማሉ በጎቼ ድምጽን ይሰማሉ የግድ ነቢይ ብቻ አይደለም ሐዋርያ ብቻ አይደለም በጎቼ ድምጽን ይሰማሉ በጎቼ ድምጽን ይሰማሉ እርግጠኛው ነኝ ሊንገራችሁ ከዛሬ ማታ ጀምሮ ትሰማላችሁ አሜን መስማት ትጀምራለህ አሜን ማየት ትጀምራለህ አሜን በትላንትና ቦታ ላይ አትገኙም አሜን የቦታ ለውጥ ይሆናል አሜን አሜን አትሉማ አሜን አሜን አትሉማ አሜን ልጸልይላችሁ ወይ አዎ ከዛሬ ማታ ጀምሮ የቦታ ለውጥ ይሆናል አሜን ያድራሻ ለውጥ ይሆናል አሜን የቦታ ለውጥ ይሆናል አሜን ያድራሻ ለውጥ ይሆናል አሜን ኢየሱስ ጌታ ነው አሜን ነቢይ ሳሙኤል የተናገረው ነገር ሁሉ ይጸናል ሰምቶ ብቻ አይደለም ከተናገረ ይሆናል ሳሙኤል የት ነው ሙሎ የት ነው የሚያድረው ብትሉ ታቦቱ ስር ነው ሙሎ ቸርች ውስጥ ነው የሚያድረው ትራሱ እንደ ቃል ነው ከዛስ ጧት ተነስቶ የሚናገረው ጉዳይ ሁሉ ይሆናል ልጸልይላችሁ ወይ ከዛሬ ማታ ጀምሮ እግዚአብሔር ከአፊ ጋር ይሆናል አሜን ከአፊ ጋር ይሆናል አሜን ይሁን የምትለው ይሆናል አሜን ይነቀል ይነቀላል አሜን ይተከል ይተከላል አሜን እግዚአብሔር ካንተ ጋር ይሆናል አሜን ኢየሱስ ጌታ ነው አሜን የእግዚአብሔር ቃል እውቀት ያለው ሰው ይመሽ ይነጋ እንጂ አንድ ቀን መገለጡ አይቀርም አሜን አዳባሸፕራ የእግዚአብሔር ቃል እውቀት ያለው ሰው ዛሬ ምንም የማይሰማ ቢመስልም የማይ ቢመስልም በቅንነት የእግዚአብሔር ቃል በውስጥ ያለው ሰው እርግጠኛ ሆኜ ልንገራችሁ ሰሞኑ ይገለጣል አሜን ሰሞኑ ይገለጣል አሜን ሰሞኑ ይገለጣል አሜን እሳነ ይገለጣል በሳነ ይገለጣል እሳነ ይገለጣል በሳነ ይገለጣል እሳነ ይገለጣል በሳነ ይገለጣል ሶስተኛ ነገር የምጸልይ ሰው ከጸለያችሁ አይወሰድም የሳምሶን እናት የሳምሶን እናት ጸላይ እናት ትጸልያለች ታለቅሳለች ትጸልያለች ታለቅሳለች አንድ ቀን መልአኩ መጣ መጥቶ ያላት እንዲህ ነው ጸሎትሽ ተሰምቷል ወንድ ልጅ ትወልጃለሽ በጣም ደስ አላት በሩጫ መጣችና ለባሏ ተናገረች መልአክ ተገለጠልኝ ትወልጃለሽ ብሎኛል በእውነት አዎ ብሎኛል ቆሞ እንዲህ አለሱ ለባለቤቴ ተናገርኩ መልአክ ለእኔም ተናገር እሷ እዛ ሄዳ መጸለይ ጀመረች እንደ ልማዷ ምፈልገው መልስ አባቱ ነው እሷ ግን ትጸልያለች መልአኩ ድጋሚ መጣ መጥቶ አሁንም ትወልጃለሽ አላት ያለችው እንዲህ ነው እኔ እኮ አመን ብያለሁ ተቀብያለሁ ብያለሁ ከማን ነው ያረገሽው እንዳይለኝ ለባለ ተገለጠ መልአኩ እንዲህ አላት ባልሽ ከየት አገኘችው የት አገኘችው
سوله سبرزنا يروتا لينج يروتا لينج يهدا لينج يروتا لينج كيت عند تشا منغرا لك الله ما يصليسو كيت عيناغرا يتا غنچنا مصليو بالبيتشن انچنو انكون اغنچشنو زي مسوي بوتا لاي بتفلغو تريو علات بالو امتا انت نه او نه ني من نبر يالكو كفلك سوا سما انا انت باصاب انغنني كسوا سما ايشي بلتهيد على بلا مكانته كفلك دينجل اسكمت ملائكو تنادوال انت يا اغزابر سو يراسي يونه بوتا الله وي كغيتا غار لمن شنت بيتا يونه لمن كوشينا يونه لمن الغاسرا يونه لمن اندزي يونه يونه انت نا اغزابر متغننيبت مانم يما يقو بوتا اللهچو وي يصلياچو نا وي بوتا اللهچو وي اندزا كونه كزي بولا اغزابر بانته گودي لاي ايقوي ماي زگيه آمين ايقويم ايزگيهم آمين ايقويم ايزگيهم آمين ايقويم ايزگيهم آمين لهزالج يئنات اوت مدرس يالم لكريستيان اهن مدرس يالم لگيتا كبران تقوم با هللويا مشنكاتم انت ستسرى كل ما يزهم يسوس اللي جغدا اللف اللف يا الكون اللي يدجي يكفط على بفيتي ادجي اللف اللف يا الكون اللي يدجي تكفط بفيت انا الفاجر جبالك يا تا يكفتال بفيتي يا دجي يكفتال بفيتي يا دجي يكفتال بفيتي يا دجي يكفتال شبشب على كيتا يقالوا عصاب كيتا يسمو هنا يسرق اللبس ساقاتو عقماتو قلبتاتو زاري مسألة فلقالن كزاري ما تجمرو يسقى تونشا سيكون يمنفساوي هو تونشا تنكره يهونال آمين تونشا شو تنكره يهونال آمين تونشا شو تنكره يهونال آمين باعند كال وانون تبتال آمين اكزيابة كانتا يهونال آمين اكزيابة كانتا يهونال آمين كزاري بولا عاقما شو عيب بلا آمين قلبتا شو عيب بلا آمين اسيان ايدي يالو بسي ايدي يالو اسيان اني يالو بسيا اني يالو لزالي لاچو وين كزاري ماتا جمرو اندي يهونال امين امين دورو چاچو توچو اندزي اندمتيز امين اسي بيسبوچن ازي گاسکمتنا متودون ازي گاسکمت چرچ ازي اندي ارگچنا ولوسو لزالي لاچو دورو چاچو توچو اندماتاسنكا هولو كزاري ماتا جمرو انت يالو بيسبوچ اينكو امين وندموچ አይነከም አሜን ኢቶች አይነከም አሜን ትዳሪ አይነከም አሜን ልጆች አይነከም አሜን ስራቹ አይነከም አሜን እስያነ እኔ ያለው በሳነ ለጸልላችሁ በጌታ በኢየሱስም በዚህ አመት በሐዘን አትቆምም አሜን ለጸልላችሁ ዘርጋጅ ወርዚ በጌታ በኢየሱስም አንተ ያለህ በዚህ አመት በታቹ ላይ ሞት አይሆንም አሜን እስያነ እኔ ያለው በሳነ እኔ ያለው በኢየሱስም በዛነ ኢየሱስ ሞት አይሆንም ሞት አይሆንም ሐዘን አይሆንም ለቅሶ አይሆንም ለቅሶ አይሆንም ጭንቀፋ አይሆንም ጭንቀፋ ኪሳራ አይሆንም ኪሳራ አይሆንም እስያነ አይሆንም በሳነ አይሆንም አሜን አሜን የሳርግ ልብስ እንዳይ የሳርግ ልብሳችሁ እንዳይወልቅ አሜን ውሎን ቀይር ቃል አንብብ መጸለይ ጀምር ጸጋችሁ ይመለሳል አሜን ሁለት እጅን ከፍ አድርግ ሁላችን ንሳ እንገባለን እኔ ምሎ በሎ ከኔ ጋር እግዚአብሔር ሆይ በርሲ ስሜ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ላንተ ብቻ እኖራለሁ በማውቅም ባለማውቅም የሰራውትን የተኛው ኃጢያትን የተኛው ድካመን በልጅ በኢየሱስ በኩል ይቅር በለኝ ከዚህ በኋላ ይቅር ካልከኝ
ቻንስ ከሰጠኸኝ በቤቴ እኖራለሁ ላንተ ብቻ እገዛለሁ አንተ ጌታ እንደሆንክ በልቤ አምኛለሁ በአፌ መሰክራለሁ ስለአንተ ጌትነት በዓለም ሁሉ አወራለሁ ከዚህ ቀን ጀምሮ እኖርልሃለሁ በጌታ በኢየሱስ ስም ብሉሲ አሜን ብሉሲ አሜን ጉባኤ እልልታ ጮህ ለጌታ Let's have a look at that. Ah, hey, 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 hey. Let's have a look at that. You can lead what I say. What I say. Joe Chatur, come far good. You're a sinner. What I say. What I say. What I say. I say. ወዳጅ የሚሏቸው አንድ ቀን ሲለዩ የቅርብ ያልኳቸው ካንተ ሲስተያዩ ግን አንተ ጥለ የማትሄድ ማትገዳ አብዝተ የምትወድ ወዳጄ ብዬ ማላፍረብ እልልታ ጭብጨባ ለጌታ የራሴ አልኩኝ ጉያ ስር ሆኜ አንዳች ላይ ነካ ባንተ ታምኜ የክልሌን ወዳ ማን ሊወስድብኝ ሌላውን ትቼ ስሩ ገባ